やった。Dost bildiklerin tarafından sırttan vurulmak var bu hayatta. Aldatılmak, kandırılmak, ihanete uğramak var bu hayatta. Kalabalıklar içindeyken yapayalnız kalmak var bu hayatta. Aşkını sineye çekip arkana bile bakmadan gitme var bu hayatta. Aşkını sineye çekip arkana bile bakmadan gitme var bu hayatta. Baştan başlamak çok zor ama imkansız değil. Düşmüşken yeni baştan kalkmak çok zor ama imkansız değil. Tekrar sevmek, aşık olmak çok zor ama imkansız değil. Bu hayatta tekrar sevmek, aşık olmak çok zor ama imkansız değil. አልገባኝ ምን ሆነ? ይሄውልህ አውቃለሁ አንድ ሱፍ ነው ያለህ እና አሁን ለምን እንደለበስከው በደንብ አድርጌ አውቃለሁ። እዚህ ውስጥ አትግቢ ሱሌ። ፋሪ አየህ ለምንኩ ነው ፋሪ ለባከህ ዛትሂድ አውቃለሁ እዛ ቤርክ ቁጥር መጥፎ ነገር ውስጥ እንገባለን። ምንም አይፈጠርም ቶሎ መጣለሁ አታስቢ። ቶሎ ነው የምትመጣው? አውቃለሁ ጧት ነው የምትመጣው። ምን ተፈጠረ? ይቀራልሽ እንዴ? አላልኩትም። ሆቴሉን አዳነልን እና በዛ ተጠቅሞ እኔን ለመቅረብ እየሞከረ ነው። ግን ሆቴሉ እንዴት እንዳዳነው ማወቅ ፈልጋለሁ። እኔ እንጃ አላውቅም። እውነት ለመናገር አሁን ላይ ምንም ነገር አላውቅም ጎስዴ። እያንዳንዱ የሰማሁትና የማውቀው ነገር ሁሉ ሸክም እየሆነብኝ ነው። ግን ውዴ የማናውቀው ነገር ደግሞ ከምናስበው በላይ ያረበሸን ነው። ከካይት ጋር ስለተፈጠረው ነገር ታስታውሻለሽ? አንድ ነገር ልንገርሽ ጎስዴ። ይልዝ አየሩ ይቀዘቅዛልና ማታ ማታ ይበርደኛል። እዚህ ከመጣው አይቀር የምለብሰው ነገር ይዤ ልምጣ። አባዬ ግን ከፈለክ ያቲሽን መኝታ ክፍል አስተካክልልና እዚህ ዛሬ ማታ ትግስቴ እስከምን ድረስ እንደሆነ ለማወቅ በጣም እየተፈታተንሽኝ ነው። ከዚህ በላይ እንዳብድ ነው የምትፈልጊው? የኔ ውድ በቃ ልሂድ። በሉ ደህና አደሩ። የኢፔክን ጉዳይ ምን አደረከው? ቃል ገብተላት ነበር። ምንም አታስቢ መፍትሄ አላጣ። እያየሻቸው ነው አይደል ጎስዴ?
አልገባኝም። ለኤፒክ ምንድነው ማድረግ ያለበት? መዳኒት መግዣ ገንዘብ ማግኘት አለበት። 10000 ሊሬ ነው። እንዴት ነው ዛን ያህል ገንዘብ ማግኘት የሚችለው? ያግዛት። ስለሌላው ነገር አልጨነቀ። ስለ ሆቴል ስታውሪ ነበር። አንቺ ቤት ነው ያለሁት፣ እየጠበኩሽ ነው። እባክሽ ቶሎ ነይ። ጎዝዴ፣ አንድ ስራ ነገር ትዝ ብሎኝ ነው። ይቅርታ አድርጊልኝ። የተላከልኝ መልእክት ስለሱ ነው። ምንም ደህና መሲ። እሱ ነው የላከልሽ? እንደዚህ የሚጎዳሽ ከሆነ ለምን አትታዩም? ጎዝዴ፣ ራስሽን ተንከባከቢ። መሄድ አለብኝ። እሺ ሂጂ፣ ግን እባክሽ እንደዚህ እንድታዝኝ እንዲያደርግሽ አትፍቀጅለት። እሺ። ፋርሊያ፣ ጓደኞቻችን ዝግጅት አዘጋጅተዋል። ምን? አዎ፣ ጓደኞቻችን ፈርነር ውስጥ ዝግጅት አዘጋጅተዋል። አብረን እንሂድ? ስማ፣ አሁንም ተመልሼ መሄድ የምፈልግ ይመስልሃል? እባክህን እስኪ ያርቀ ለማሰብ ሞክር። አንተስ ብትሆን መልፋት ትፈልጋለህ? ከፈለክ ብዬ ነው የጠየቅኩ። ልክ ነሱስ። አንድ ሰው የሆነ ነገር ከፈለገ ምንም አያስቆሙ። እንኳን ደህና መጣህ አለቃ። ሰላም ላንቺ። መስተንግዷችሁ ክፍት ነው? አዎ ክፍት ነው። ምንድን ነው ማሳጅ ማድረግ ፈልገህ ነው? አዎ ማሳጅ ነው የፈለጉት። እሺ ቆይ አንዴ፣ ዛሬ ማን እንዳለ ሌለ? ከዚህ በፊት መጥቼ ያውቃለሁ። ኦክሳም ካለች እሷ ብትሆን ደስ ይለኛል። ወይዘሪት ኦክሳና? አዎ። እሺ አንዴ ጠብቀኝ። አዎ እሺ። እባክህን ወደ ውስጥ ግባ። እሺ አመሰግናለሁ። ዛሬ ሽጉጥ አልያዝኩም ሜቶ። ችግር የለውም ሜቶ፣ በጣም ጠፍተሃል። ናፈከን እኮ። አንቺ ግን አትቀየሪም። በቃ አንተ ደግሞ ጭራሽ እያማረብህ ነው የምትሄደው። ለማሳጅ ነው የመጣሁት። አውቃለሁ። ትንሽ ዘና ማለት አለብኝ። ምን ይመስልሻል? ለዛ ነው ለመደረግ ያሰብኩት። ምን ይመስልሻል? ጥሩ ሀሳብ ነው። ስማ፣ ቆንጆ ጊዜ እያሳለፍኩ ነበር። አልናፈኩም እንዴ ከሪም? እስኪ ንገረኝ፣ ምን የቀረ ነገር አለ ፋሪል? እንግዲህ ሰዎች ትንሽ ዘና እንበል። በሉኑ ምን ፈልገ ነው? ምንም ነገር አትናገሪ እባክሽ። በቃ መተኛት ነው የምፈልገው። ኤቭረን እባክሽ። አቀፌሽ ጸጉርሽን እያሻሸው መተኛት ነው የምፈልገው። እሱን ብቻ ነው የምፈልገው።
እባክሽ አትራቂኝ። ሌቭሬን አንተም ከኔ ጋር ለመሆን አንድ መስዋዕትነት ብትከፍል ደስ ይለኝ ነበር። ግን እሱን ጥያቄ አንተ ነበር ከኔ መጠየቅ የምትችለው። ምክንያቱም እኔ በጣም አፈቅራለሁ። አንድ ቀን ያንን ቤት ለቅቄ አንቺ ጋር እመጣለሁ። ግን ያ ዩልዲት ስላባረችኝ ሳይሆን እኔ ስለፈለግኩ የሚሆን ነገር ነው ውዴ። ለዛ ቤት 20 ዓመት አጥፍቻለሁ። እናም እርግጠኛ ነኝ በምንም አልሸነፍም። በዚህ እርግጠኛ ሁኚ። እንደ አሸናፊ ነው መኖር የምፈልገው። ተኛ ኤቭረን ይርጉቨን። ተሸንፈህም እንኳን ያጠገብ መተኛት ትችላለህ። እዛ ጋር አትቁምና ግባ። ገና አልተኛውም። አዋረኝ። እማዬ ስለ አባቴ ማውራት ፈልጌ ነው። ቆይ እባክሽ ከመናደድሽ በፊት አዳምጪኝ። አይተሽዋል፣ በጣም ነው የሚለፋው። በጣም ይሞክራል። ብዙ ነገር እያደረገ ነው። ያንን ሆቴል አድኖታል። እሺ ከዚህ በኋላ ርካሽ ሆቴል ውስጥ እንዲያድር አታርጊው። እስኪ እባክህ ንገረኛ ትሽ፣ እኔ ይህንን ያህል ክፉ ሰው ነኝ እንዴ? ንገረኛ አሁን እኮ አብቅቷል። በቃ ሳስበው መተንፈስ ነው የሚያቅተኝ። የአባትህን ውሸቶች ማዳመጥ በጣም ሰልችቶኛል። ውሸቱን ብታስተያዩ ኖሮ እንደዚህ አይሆንም ነበር። አሁን አንቺም ማጣት ምን አይነት ስሜት እንዳለው ይገባዋል ብዬ አስባለሁ። እስካሁን ግን እንደምትተዩ አስበው አያውቅም ነበር። እውነቴን ነው፣ አሁን ላይ በጣም የደነገጠ ይመስለኛል ማየ። ስለዚህ እኔ ጥፋት ነው? እንደዛ አላልኩም። በቀጥታ አላልከውም፣ ግን እየተናገርክ ያለኸው እንደዛ ይመስላል። አንቺ የምታረጊውን ሳረግ ለምን ተናደድሽ? በቀጥታም ባየው መናገር የምፈልገውን እየተናገርኩ ነው፣ ልክ አንቺ እንደምታረጊው። እኔም ያው ከአንቺ ነው የተማርኩት። ምን አልክ? እኔ ሰይጣን ነው እንዲያሳደግኩት? ና እስኪ የእኔ ጥሩ ተማሪ ልጅ ዋጥ ላድርግ። የኔ ቅመም፣ ኦ የኔ ልጅ፣ ኦይ ኡፍ፣ የኔ ውድ ልጅ። እማዬ ጄንክ፣ እዚህ ምን ልትሰራ መጣ? መልእክት ልኬልሽ ነበረ። ስልክሽን አላየሽውም መሰለኝ። አንተ ሰክረሃል እንዴ? አንቺ ፖሊስ ነሽ እንዴ? ጄንክ እስኪ ንገረኝ ደግሞ ምንድን ነው? እኔ እባብ አልፈራም። እሺ እሺ፣ ጄንክ አትፈራም።
ያቺ ቢራብሩ ደስ አትልም? ሁሉም ነገር ሰላም ነው? እሺ ጂንክ። እኔ በፍጹም አባባል ፈረም። እሺ ከዚህ በላይ መቆየት አልችልም ጂንክ። እሺ አሁን ውስጥ መግባት አለብኝ፣ ካልሆነ እናቴ ትወጣለች። በቃ ውስጥ ልገባ ነው። አንተ ምን እንደናተኝ? ቆይ ቆይ እንዴ Çökertmeden çıktım da Halil'im aman başım selam be. Zarih kanati buzu nagar tamrallo. Koy ande ne lizfenelish. Eşi band nagar nismama. Zefenun nagat tzefnalish. Nagar nadergo? Aw. Eşi. Koy ande saminishi. Su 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 su. Asfallagi kahone. Ani ይቅርታ ሁሌም ቢሆን ከባብ ልጠብቅሽ ይችላል። እሺ ትችላለህ፣ ልክ ነህ። አንተ ምንም ትችላለህ። ዛሬ ግን ቀኑ ስንት ነው ጂንክ? አላውቅም አላውቅም አላውቅም። ሂድ ልሂድ ልሂድ ሂድ። እንዴት ነው ባክሽ በጊዜ መጣሽ? ልጃችን ወደ ቤት ተመልሳለች። ምንድነው እየተከታተላችሁ ነበር? አዎ ደደብ ስለሆንኩ ስከታተልሽ ነበር። አንድ ልጅ ብቻ ነው ያለችኝ። አህ እርቦሻል? ነይ ቆንጆ ምግብ ልስራልሽ። እንዴት ነህ? ደህና መሻ ጎቴ ካይት? በዚህ በኩል እጂ። ይቅርታ እንዴ መልሼ እደውላለሁ። ጉዛይ አላራ ሁን ገና ነው ቤት የመጣችሁ? አባክን ካቴሽ ጋር ምን ያሰቡ እንደሆነ አጣራልኝ። ሰላም አጎቴ ካይት፣ አላራ ደህና ነች? እሺ የፈተና ውጤት ነገ ይወጣል፣ ከዛ ቀዳቸው ምን እንደሆነ ይገባናል። እሺ እሺ አጎቴ ካይት። ሁሌም ችግር ውስጥ የሚገባ ሰው ነው የሚደውልልኝ። ሰካራሞች፣ እብዶች፣ እናቶች፣ አባቶች። እኔ ቦድሩም በጎ አድራጎት ድርጅት ነኝ እንዴ? ቆይ አንተ እኮ ምርጥ ሰው ነው ዘይ። ትግስቱን ስጠኝ ፈጣሪ፣ ትግስቱን ስጠኝ ባክ። ስማ እንዴት ስታለቅስ እንደነበር አረሳውም። የኔ ቆንጆ አይንሽን ግለጭ እያልክ ስቅስቅ ብለህ ስታለቅስ ነበር። መታቀፍ ስትፈልጊ ንገሪኝ። ምንም ችግር የለውም አለሁልሽ። ስማ አሁን ስልኩን እንደዚህ ፈገግ ብለህ የምታይ ከሆነ ካላራ ጋር ታርቃቻል ማለት ነው። ምን ይያልሽ ነው አንቺ? የምን መታረቅ ነው? ከሷ ጋር አይደል እንዴ የምትጻጻፈው? ሱ ምን ይያልሽ ነው? ተይ እንጂ። ቆይ አንዴ፣ እና ማን ነው? አንቺው ምን አገባሽ? ከማንስ ጋር ባወራ አንቺ መለከትሻል? ከማን ጋር ነው የምትጻጻፈው? ሱ እስኪ አትጃጃይ፣ ሂጂ። ካስሊ ጋር ነው የማወራው። በቃ ከሷ ጋር ያወራው ነው ያለሁት። ፊት ምንድን ነው ደግሞ? ፊት ምን ሆነ እሱ? እየተሽኮረመምክ እኮ ነው፣ አልታወቀህም መሰለኝ። እንኳን ደስ አለ። አንቺ ቀውስ ሂጂ ከዚህ እብድ። መሽኮረመም ትላለች እንዴ? ፈጣሪ ኡፍ
የተረገመ ለሰዓታት ኢንተርኔት እየተጠቀመ ነበር። ከዛች ልጅ ጋር መልእክት እየተላላከ እንደሆነ እርግጠኛ ነኝ። ያስሊ ስልካልሽ የሷንም እኔ እውነት ምን እንደምትፈልጊ አልገባኝም። አላራ ይሄ ልጅ ራስሽ ትተሽ ሄድሽ፣ ግን አሁንም ድረስ ራስሽ እየተከታተልሽ ነው። ይሄ ለኔ ቀላል ነገር አይደለም። ስለኔ ብቻ የሚያስበውን አቴንሽን ነው የምፈልገው። እውነቴን ነው። ስለዚህ እንደዚህ ነው መልስሽ የምታገኘው? አላራ ይኸውልሽ ከሱ ጋር ህልም ውስጥ ነበር። አብረን ኢስታንቡል እንሄዳለን ተባብለናል። አሁን ግን ይሄን ነገር ሁሉ ረስቶታል። ሁሉ ቀን ከዛች ልጅ ጋር ነው የሚያሳልፈው። ከሆስፒታል ስትወጣ ሁሉም ነገር የሚቀየር ይመስለኛል። ድጋሚ እንደ በፊቱ መቀራረብ አይችሉም። ስለዚህ ምንም አታስቢ። እስኪ ሌላ ነገር እናውራ። የእኔ አባት ቢሆን እርግጠኛ ነኝ ስልኬን ወስዶ ይገላግለኝ ነበር። ይቺ ልጅ ግን ምንም አልሆነችም። ይህን አላምንም። ታውቂያለሽ፣ ለዛ ሰውዬ ልጁ ሌሊቱን ካቴጅ ጋር ሩቅ ያለ ደሴት ላይ እንደምታሳልፍ ነግሬው ነበር። ግን ተመልክቻ አስሊ ምንም አልሆነችም። ይህን በጭራሽ ማመን አልችልም። እሱን ታዩና ወዴ ሌላ ነገር አስቢ እስኪ። ለምሳሌ ያህል አቴሽ፣ አንቺ እንደ ተናገርሽ ካወቀ ከአቴሽ ጋር ያለሽን ግንኙነት መቼ ማስተካከላችኝ? አይ ማወቅማ የለበት። አያውቅም ብዬ ተስፋ አደርጋለሁ። አላራ አይ አይሰማ፣ ምንም አታስቢ። ማንም ሰው እንደማያየን እርግጠኛ ነሽ? በዚህ ሰዓት ማንም ሰው የለም። ነይ በለው። ይህንን እዩማ። ስሚ፣ ላንቺ ብዬ ነው። ሰው ቢይዘ እገልሻለሁ። ያሽ ምንሽም ለኪዲቤክ ነገርሽው? አዎ ነግሬዋለሁ። በጣም እንደሚገርመው እርግጠኛ ነኝ። እውነት እንዴት እንደምትወጂው ተናገርሽ? እየቀለድሽ ነው አይደል? አዎ በቃ ነገርኩት። እኔ ግን መናገር አልችልም። ለማን? ምኑ ነው ለማን? ኧረ ተይ እባክሽ የእኔ ውድ፣ ይሄማ ይደብራል። እንዳልገባሽ አታስመስይ። ፈጣሪ አውጣኝ፣ ማንም የለም። እንደዚህ አይነት ነገር መናገር አልችልም። ትንሽ ቀን ብትጨምሪ ደስ ይለኝ ነበር። በጣም ደስ የሚል ጊዜ እያሳለፍን ነው። ይሄ ሆስፒታል ነው። ለምንድን ነው የምቆየው? አንቺ ብትሆኚ ቶሎ እንደምትወጪ ተስፋ አደርጋለሁ። አዎ እወጣለሁ። ትንሽ ጊዜ ነው የቀረኝ። ኬሌቤክ ያድነኛል። ኬሌቤክ ነው ያልሺው? ስሰማው ራሱ አይዋጥልኝ፣ ምክንያቱም በሌላ ይቼው አላውቅም። እሺ እባክሽ አትዩ። ሌላ ተፎካካሪ አልፈልግም። ሌላኛው ተፎካካሪ ደግሞ ማን ነው? ብቻ አላውቅም እንዳትይ። እንደሚነግርሽ እርግጠኛ ነኝ። ግራ ያጋባል። ልክ ነሽ። ጠዋት ማን ነው መጥቶ የሚወስድሽ? አባትሽ ነው እንዴ? አቴሽ ነው መሰለኝ የሚመጣው። በሱ ምክንያት ስለሆነ የገባሁት ይወስደኛል። እውነትሽን ነው አቴሽ? እና አቴሽ ይመጣል? በይ በቃ በጣም እንቅልፌ መጥቷል። ገብቼ ልተኛ፣ አንቺም ተኚ። Yârim gezdim yola bakarım, uzun uzun gözlerim doldu yine aklıma, geldi yüzün o. Unutursun.
ምንድን ነው ጆሮዬን አሳመምከኝ እኮ? ምንም አይደለም ደህና ነኝ። ሊያስወጡሽ ነው? አሁኑኑ እመጣለሁ። በቃ አዎ፣ ውጤቱን ዛሬ እናውቃለን። በጣም ነው ደስ ያለኝ። ቶሎ ና። እሺ እሺ፣ አስሊ በአስር ደቂቃ ውስጥ እመጣለሁ። እሺ። እኔ ፍቅር እንሄድ። ልትቆጪ ነው እንዴ መጣሽ? እንደዛ ይመስላል። አትሽ ልቆጣ ባስብ ኬክ ይዤ እመጣ ነበር። ትላንትና ብቻዬን ትተሽኝ ነበር ሄድሽ፣ ግን ደግሞ አሁን ተመልሻለሁ። በል ብቻችን መሆን የምንችልበት ቦታ እንሄድ፣ ትንሽ ፈታ እንድንል ፈልጋለሁ። አይ ይቅርታ፣ ዛሬ አልችልም፣ ሌላ ቦታ መሄድ አለብኝ። ና አትሽ፣ ዛሬ አዲስ ህይወት የምንጀምርበት ቀን ነው። ቆንጆ አጀማመር ቆንጆ ህይወትን ያመጣል። ና ግን አላራ በለው በለው፣ በጣም አምሮብሻል። እባክሽ የሚሰጡሽ መድኃኒት ምንድን ነው? ደግሞ እዚህ ምን ትሰራለህ? ሜካፕ ተቀብተሽ ነው? ተው አትንካኝ። እንሂድ እንሂድ፣ ሱሌ ቁርስ እያዘጋጀች ነው። ውጤቱን ሆቴሉን እናያለን። አቴሻውን ይመጣል? አይ አይመጣም። እዚህ መጥቼ እንደወስድሽ ደውሎ ነግሮኝ ነው። አልገባኝም ግን እንዴት ቀረ? አሁን አናግሬው ነበር። የፈተናው አሸናፊ እሱ ነው እና ለጋዜጣ የሚሆን ፎቶ ይነሳል። ሌላም የሚሄድበት ቦታ ይኖረዋል። አባት ሴት አለ። አስሊ፣ አባት ሴት ያለው እያልኩሽ ነው። ምንድን ነው ምንድን ነው? ዛሬን እንዴት እንዴት እያልሽ መልበል። ጀልባውን ለማምጣት ሄዶ መሆን አለበት። ምንድን ነው ያልሹ? ጠዋት ነው የምንሄደው ነበር ያልኩት። ሌሊቱን እዛ እንዳላደርኩ ቢያውቅ እግሬን ነው የሚሰባብረው። እንግዲህ ሆስፒታል ውስጥ በአቴሽ በጣም ተናዶ ነበር። የሚያውቅ ይመስልሻል? ቢያውቅ ኖሮ መጥቶ እዚሁ ይገለኝ ነበር። ደህና እስከምትሆኝ እየጠበቀች ሊሆን ይችላል። አመሰግናለሁ ኪሊቢክ፣ እውነት አመሰግናለሁ። እውነት በጣም ነው ያረጋጋኝ። ውለታ አለብኝ። ነይ እንሂድ። እንዴት ነው ያንን አሳምት በይው አስሊ። ሰዓቱን ለመሸጥ ቻልክ ወንድሜ? በዚህ ሁለት ቀን ውስጥ ለማን ሸጠዋል ወንድሜ? ለማንኛውም በቃ ያልከውን 10,000 አምጣ። በኋላ ላይ ችግር ውስጥ እንድትገባ አልፈልግም። አታስብ፣ ምንም ነገር አልሆንም። ያንን ገንዘብ ስጠኝ። በል ምንድን ነው የፈለግሽ ውዴ? እሱ አንቺን አይመለከትሽም። ወንድሜ ፋሪ አሊ እዚሁ ቦርድሩም ውስጥ ነው የሚቆየው። ኤቭሬን ችግሩን በመድኃኒት እንዲሆን አድርጓል። የምንፈልገውን ገንዘብ አግኝቷል። አሁን ከኛ ጋር ሻይ ጠጣ። ሻይ አሁን ጠጣው። አመሰግናለሁ። በእናትህ እሺ በለኝና ጠጣ። እዚህ ቤት ኬክ በልተሽ ታውቂያለሽ? አይ ሂጂ፣ እዛ ጋር ሂጂና ሙስጠፋ ይሰጥሻል። መጣፈጡን በኋላ ትነግርኛለሽ። ውይ በጣም ጓጉቻለሁ። ስማ አንተ፣ አሁንም ሰዎችን እያታለልክ አይደለም አይደል? አሁን ደግሞ ምንድን ነው የምታወራው? የዚች ልጅ መድኃኒት አግኝታል አላገኘ? ስለማያገባህ ነገር አትቀባጥር። ይልዲስ
ኤቭረን ረድቷታል ፋሪል። እሺ መልካም። እንደዛ ከሆነ ጥሩ። ደግሞ ራስቸው ከተማ ውስጥ ችግር ካጋጠመ ምንም አታስብ። ለኔ ደውልልኝ ወንድሜ። እሺ በመታወቃቸው ሰዎች እገዛ ነው ሆቴሉን ያደንቀው። ግን ገንዘቡን ከየት አመጣ? በራሴ ጥረት ነው ያገኘሁት ውዴ። ከየት ነው ያመጣው? ያ ሰውዬ አጉል ሳል ላይ መጥቶ ሰላም ይናደፈረሰው። ይሄ ከሱ ጋር አይገናኝም። አሁን ጥያቄን ተመለሳለ ወይስ አትመለስም? ምንም ጥሩ ነገር ማድረግ አልችልም አይደል? ሰውዬው ላይ ተናድጃለሁ። ግን ሚስቴ እንዴት እንደምታደርገኝ ይው። እሺ በጣም ይቅርታ። ስንት ሰዓት ነው? እኔ የምለው ውጤቱ ተነግሯል አይደል? ትንሽ ደቂቃ ይቀራል። ግን ባትሽ ብዙም ተስፋ የለኝም። ምንም ነገር ማለት አልችልም። ልጁ ብዙ ነገር እንዲጋፈጥ አድርገናል። ማታ ስንገናኝ እናወራለን። ችግር የለውም። እሺ ውዴ። ምንድን ነው ይዘሽ የመጣሽው? ጣፋጭ ነው። ደህና አደርክ? በደንብ ተኛህ እንዴ? አዎ በጣም ነው የተኛሁት። አስሊ ደህና ነሽ? የኔ ውድ ልጅ። ደህና ነኝ። አንድ ነገር ልጠይቅሽ። እንዴ አስሊ። ምንድን ነው የምትጠይቀኝ? ለየት ያለ አስተያየት እያየሽ ነው ልበል? ኧረ አይደለም። ይቅርታ፣ አሁን ውጤቱ ይነገራል። መሄድ አለብኝ። ተስፋልኝ። ቆይ አንዴ፣ ከመሙላቴ በፊት ልጠይቅ። ኢስታንቡል ያለ ትምህርት ቤት ከኔ ጋር ትመጣለህ አይደል? አላራ አቴሽ፣ ግን እኮ በዚህ ህልም እንዳምን አድርገኸኛል። ግን በምን ገንዘብ? አቴሽ አቴሽ፣ ቃል ገብተህልኛል እና እኔም እንግሊዝ አልሄድኩም። ቆይ ምንድን ነው ነገሩ? ወይስ ኢስታንቡል አብረህ መምጣት አትፈልግም? ይፈልጋል። ለፍቅራችን ስል ሁሉም ነገር ላይ ተስፋ ቆርጫለሁ። ከቤት ተባረሬ መኪና ውስጥ እየኖርክ ያለሁት ለዛ ነው። አብረሽ እሄዳለሁ ስትለኝ አምኜህ ነው። ልክ ነኝ? ልክ ነሽ። እሺ ታዲያ እሺ ነው በቃ። እሺ በጣም ነው ደስ የሚለው። እኔ እስኪ
ልጅ መሳይ አሁን ያንተን እንየው። የኔን ማየት አስፈልግም፣ ምክንያቱም በግል መማር አልችልም። እባክሽ በእንደዚህ አይነት ነገር አታስጨንቀኝ። ዝም ብለን እንየው፣ አዲስ ነገር ሊጠብቀ ይችላል። በል ወደ ኢስታንቡል እንሂድ። ዩኒቨርሲቲ በሚቀጥለው ዓመት መግባት ትችላለህ። እሱ ነገር ክፈችው። እስኪ ነይ። ወይ አምላኬ፣ በጣም ነው የጓጓሁት። በሚቀጥለው ዓመት የት እንደምንሆን እናያለን። ኬልቤክ የኔ ነው? አዎ፣ መጀመሪያ አንተ ነው የጻፍኩት። አይ ዝጊው ዝጊው። ምንድን ነው ችግር አለ? ማመልከቻ አላስገባሁም። ግን ወንድምህስ? እሱም ማስተናገድ አልችልም፣ ለራሴ መረውኛል። አስሊ እና ታዲያ ዋሽተህ ሆኖ ከቦድሩም ውጭ የትም መኖር አልችልም። እስኪ እስኪ አንቺን እንየው። ነ እሺ፣ ቶሎ ቤ ቶሎ ቤ። ኦ አይዞሽ አስሊ፣ ይሳካልሻል። አይዞሽ አስሊ፣ ይሳካልሻል። አስሊ አንደኛ ማንም አይችላትም። አስሊ አንደኛ ማንም አይችላትም። ተሳካ። መዝለል አቁም፣ ድጋሚ ያስመልሰኛል። ደስ ይላል። ፈጣሪ ይመስገን። ደደብ። እና ለዚህ እኔ የጠየቀው ዛሬ ቀኑ ምንድን ነው? አይ በጣም ደስ የሚለው። እሺ ምን እየተፈጠረ ነው? የት ነው የምትማሪ? ዴኩስ ኤሉል የፊልሙ ሙያ ዩኒቨርሲቲ። እውነት? ደስ ይላል። እንኳን ደስ አለሽ። በጣም አመሰግናለሁ። እና መቼ የምትሄጁ? ምዝገባ ከመቼ ጀምሮ ነው? ቤት እኮ መከራየት አለብን አይደል እንዴ? በፈጣሪ እንዴ ደስ ይላል። አሁን እዝሚ ውስጥ ቤት አለን። ደስ ሲል። አዎ አባቴም ቢሆን ቤት እንዲከራይ እንደሚፈልግ አልጠራጠርም። ትናንትና ከተፈጠረ ነገር በኋላ አማራጩ እሱ ብቻ ነው። ቅዳሜና እሁድ አብሬሽ ሆናለሁ አስሊ። ግን ከምርህን ነው ኬሌቤክ፣ እንደሚሄድ ስታውቅ እንደዚህ ደስ ይልሃል ብዬ አላሰብኩም ነበር። እኔ አርቄ ነው የማስበው። ቢያንስ አንዳችን ጥሩ ህይወት ቢኖረን ብዬ እኮ ነው። ግን አቴሽስ የት ነው ያለው? እሱማ ውጤቶቹን ለማየት ሄዶ ነው። ግን ያው አሁን መመለሱ አይቀርም። የት ነው የሚያየው? እንግዲህ ያው ካላራ ጋር ባህር ዳርቻው ጋር ነው የሄደው። ለምን እንደሆነ አላውቅም። እዛ ንፋስ መውሰድ ፈልገው መሰለኝ። አሁን ገባኝ። ለዛ ነው ከሆስፒታል ሊወስደኝ አልመጣው ማለት ነው። ምን አልሽ? አይ ተይው። ውድድሩ እንዴት ነው ሰዎች? አሪፍ ነው። እንዴት ነህ? ትኩስ ነገር ጠጣ? አይ አልጠጣውም። እንዴ እኮ ለምን አልጠጣም? በለኔም ጭምር እዘዝ። አንዴ ተታዘዘ ነው እንዴ? ሁለቴ ቅመም ሻይ። እሺ እሺ። ደወልክ? ወንድሜ እውነቴ ነው፣ አመስግኝ። እንኳን አልጠግብም። በጣም ጥሩ ሰው ነህ። ቤተሰቤን ለመጠበቅ ስትል መስዋዕት ከፍላል። ለምሳሌ ያህል እናቴ ሆስፒታሉ ስትናገር ምንም መልስ አልሰጣትም ነበር። አመሰግናለሁ። ችግር የለውም። ቃል ገብቼል ነበር፣ እናም ቃሌን አክብሬያለሁ። እናመሰግናለን። መልካም ጊዜ። እና ልታመሰግነኝ ብቻ ነው እንድንገናኝ የፈለግከው? አይ ወንድሜ፣ ለዛ ብቻ አይደለም። ሌላም ነገር አለ። ምን መሰለህ? ለአላራ ክረምት ሲጀመር ቃል ገብቼላት ነበር። ኢስታንቡል የምትማሪ ከሆነ ምንም ችግር የለውም ብያት ነበር። ግን ያው እንደምታውቀው። ምን ለመሆን ነው የምትሄደው? እዛ ስራ ለማግኘት ብዬ ነው። ለሌላ ዓመት ፈተና መዘጋጀት መጀመር አለብኝ። በደንብ ነው ተዘጋጅቼ የምጠብቀው።
ለማግባት ተሳስባ? አይ ወንድም አላሰብኩ። ፈርታል ልጄ። አትሄድ በቃ በጣም ፈርታል ይቅርብ። ወንድም ቃል ገብቼላታል። ቃል ገብተላታ? ልጅቷን ታፈቅራታለህ እንዴ? አዎ አፈቅራታለሁ። እግርህን ለምንድን ነው እንደሱ የምታደርገው? የሚያፈቅር ወንድ አይንቀጠቀጥም ልጄ። እባክህ ይህንን ነገር በደንብ አስብበት። በደንብ አስቤበታለሁ። ስለዚህ በእርግጠኝነት ሄዳለሁ። እሺ እሺ፣ እንደዛ ከሆነ ገንዘቡስ? ገንዘብ የለኝም፣ ግን ስራ አገኛለሁ። እንደነገርኩ ቃል ገብቼላታለሁ። አባትሽ የማይፈቅድ ከሆነ ወጪውን እችላለሁ አልኳት። ልጅቷ ለእኔ ስትል መስዋዕትነት ከፍላለች። ምንም ያህል ቢከብድ አግዛታለሁ። ይሄ በጣም ከባድ ነገር ነው። ቆይ እናት ምን አለች? ለማየ እስካሁን አልነገርኳትም። አስበው፣ ምን ላት እችላለሁ? በሶስት ወር ውስጥ ሁለት ጊዜ ነው ጣቢያ የገባሁት። ከፖሊስ ይደበቅ ነበር። ይህ ነገር አልሆነልኝም። በቃ ቦርዱም ለእኔ አይሆኑ። ሂድ እንደምትለኝ እርግጠኛ ነኝ። ተሳሳትኩ? ወንድሜ ምንድን ነው? ህይወት ላይ ትልቅ ለውጥ ላይ ያመጣ ይችላል። የአንድ ወር የቤት ኪራይ ይሸፍንላል ብዬ አስባለሁ። ወንድሜ ግን የደወልኩበት ምክንያት ያህል ነበረ። አውቃለሁ እኔ ልጅ። አሁን ይህንን ነገር ውሰድና ህይወትን ለማዳን ብትጥር ይሻላል። እባክህ ላስቸግር አልፈልግም አልፈልግም። ይኸውልህ የኔም እግር መንቀጥቀጥ ሊጀምር ነው። እንደዛ የመሆኑ ደግሞ ልቤ ሊያዝን ሲለው፣ ስማ፣ ይህንን ገንዘብ መልሼ ኪሴ ውስጥ የምከተው ይመስላል። እንደዛ ባድርግ ልክ ነው? በላውን ቸኩያለሁ ልሂድ። እሺ የሻዩን ሂሳብ መክፈል እንዳትረሳ።